ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆ እና ጣዕሙ ራሱ ልዩ የሆነ የጣሊያን ቺዝ ፒዛ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በማቦካበት እቃ ውስጥ 2 ኩባያ ዱቄት አደርጋለሁ። ዱቄቱ ላይ 1 የሾርባ ማንኪያ እርሾ፣ ደረቅ ነጭ ሽንኩርትና ፐርስሊ አብሮ የተቀላቀለ 1 የሻይ ማንኪያ አስገባለሁ። 1 የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ዘይትና 3/4 ኩባያ ለብ ያለ ውሃ አስገብቼ መጀመሪያ በሹካ እያቀላቀልኩ አቦካዋለሁ። ከዛ በእጄ እሽት አድርጌ አብኩቼው መለሳለሁ። ሊጡን አብኩቼ ጨርሻለሁ። ሸፍኜ ለ1 ሰዓት ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ከ1 ሰዓት በኋላ ቆንጆ ሆኖ ኩፍ ብሏል። ከጎኑ የፒዛ ሶስ እና ቺዝ አዘጋጅቻለሁ። ቺዙን እናንተ የመረጣችሁትን ማድረግ ትችላላችሁ። እኔ የሞዘረላ ቺዝ ነው የተጠቀምኩት። የፒዛ ሶሱን አሰራር የዲስክሪፕሽን ቦክሱ ላይ ሊንኩን አስቀምጣለሁ። የኮመንት መስጫው ላይም ታገኙታላችሁ። የምጋግርበትን የፒዛ ትሪ ዘይት ስፕሬይ ነፍቼበት አዘጋጅቻለሁ። ሊጡን አድርጌ ጠፍጥፌ አዘጋጀዋለሁ። የፒዛ ሶሱን ሙሉ ለሙሉ የፒዛው ሊጥ ላይ አደርገዋለሁ። ከላይ ያዘጋጀሁትን ሞዘረላ ቺዝ አደርጋለሁ። ቺዙ ላይ ቤዝል ወይም የበሶ ብላ ቅጠል አድርጌበታለሁ። የፒዛውን ጣዕም ልዩ ነው የሚያደርገው። ኦቨኔን 400 ፋራናይት አድርጌ ለ15 ደቂቃ ሞቀዋለሁ። የፒዛውን ሊጥ አስገባና ኦቨኔን 375 ፋራናይት አድርጌ ለ25 ደቂቃ አብስዬው መለሳለሁ። ፒዛውን ከ25 ደቂቃ በኋላ አብስዬ አውጥቼዋለሁ። ትንሽ አቀዝቅዤ ቆርጠዋለሁ። የፒዛው ሽታ ልዩ ነው የሆነው። የነጭ ሽንኩርቱ፣ የፐርስሊው እና የቤዝሉ ሽታ ልዩ ነው ያደረገው። የፒዛው ሽታ በጣም ቆንጆ እና ልዩ ነው የሆነው። የነጭ ሽንኩርቱ፣ የፐርስሊው እና የቤዝሉ ሽታው በአንድ ላይ ተቀላቅሎ ልዩ ነው ያደረገው። በዚህ መልኩ ሰርታችሁ ሞክሩት፣ ልዩ ነው። ጣዕሙም በጣም ቆንጆ ነው የሆነው። ልጆቹም በጣም ነው የሚወዱት።
አሰራሬን ኮድዳችሁት ላይክ ኮሜንት እና ሼር አድርጉት አመሰግናለሁ በያላችሁበት ሰላም ሁኑ